በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በመራቡ አቅጣጫ በኮልፌ ቀራኒው ክፍለ ከተማ ይገኛል የደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን። በአዲስ አበባ ሀገረ ስብከት ደረጃ መካነ ሊቃውንት ከሆኑትና ሰፋፊ የይዞታ ቦታ ካላቸው ገዳማትና አድባራት መካከል አንዱ የደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን ነው። ቀደም ሲል ደብሩ አስተዳደራዊ መንገጫገጭ የታየበት ቢሆንም አሁን ግን ነገር ተገልብጦ ታሪክ ተለውጦ አስተማማኝ ሰላም ሰፍኗል። የልማት አውታሮችም ተዘርግተዋል። በ2009 ዓመተ ምህረት መጨረሻ አካባቢ ደብሩ አለ ከፍተኛ ያስተዳደር ችግርና ለመግባባት ተፈጥሮ የነበሩት አስተዳዳሪ እንዲሄዱ ተደርጎ ለሶስት ወር ያህል ያለ አስተዳደር ተቀምጧል ደብሩና ህዳር 24 2010 ዓመተ ምህረት ሊቀመአምራን ለይኩን ያለው በአስተዳዳርነት ተመድቦ መጡና ወዲያውኑ የሰበካ ጉባኤ ምርጫ ሲካሄድ እኛ የቤተክርስቲያኑ ጉዳይ ምን ደረሰ ብለን ሰበካ ምርጫው ላይ ለመታደም ስንመጣ የእግዚአብሔር ፈቃድ ሆኖ እኔ ተመረጥኩኝ ማለት ነው። እሳቸው ሊቀመአምራን ለይኩን እንደመጡ ያው ነገሮቹ ግራም ያጋቡ ነበር፣ ግን የሰማይ አምላክ ያከናውንልና እኛ ባሮቹ እንነሳለን ብለን ተነሳና እዚህ በደብሩ አውደ ምረት ፊት ለፊት ያለው ሜዳማ ነበረን ሲሳዎች ላይ ነበረ። ምክንያቱም የአካባቢው ሰዎች እንዲታጠር አይፈልጉም ነበርና በእሳቸው ብርታት መግባባት ተደርሶ የአጥሩ መሰረት ወጣ። ከዛ እሳቸው ከአመት በኋላ መጋቢት 6 ላይ ሄዱ። በእሳቸው ቦታ መላከ ሃይማኖት ሳያስ ቸርነት መጡ በ2011 መጋቢት ላይ ማለት ነው። እሳቸው ያ የተጀመረውን ልማት በማስቀጠል ሪፖርተር ጋዜጣ ላይ ግልጸኝነት ለማስፈን ተብሎ ለሱቆች ስራ ጨረታ ወጥቶ ነበር ቀድሞ። እሱን ተጫራቾችና አሸናፊዎችን በማሰባሰብ ካህናትና አገልጋዮችን መመናን በማስተባበር ወደ 54 ሱቆች እንዲገነቡና ከ50 በላይ መጋዘኖች ተገንብቶ የደብሩን ገቢ ከነበረው ከ3 እጥፍ በላይ እንዲያድግ አድርገውታል። እና በዚህ ሂደት ላይ ያው እኛም አዲስ ሰበካ ነው የተመረጥነው። የቀድሞ ሰበካ ተበትኖ ነበረ። ከሚመጡ አስተዳዳሪዎች ጎን በመሆን ካሉ ባለድርሻ አካላት ከመንግስት አካላት ከሰንበት ትምህርት ቤቶች ከመመናን ጋር በመሆን ያለውን ስራ በማገዝ የተለያየ ውሳኔ በማሳለፍ ይሄ ዛሬ የምታዩት ስራ ከግቡ እንድደርስና እግዚአብሔር ፈቅዶ ዛሬ ለምርቃቱ እንድደርስ በቀጣይም ይሄ ጅምር ስራ ነው። አሁን ዛሬ ያያችሁት የመሰረት ድንጋይ እንድጣል ሆኗል ማለት ነው። እና ሰበካው ያው የተለያዩ ባለድርሻ አካላት ተውጣጣ ስለሆነ በዚህ መልኩ አስተዋጽኦ አድርጎ ለዛሬ ደርሷል ማለት ነው። እሺ፣ አሁን በአጠቃላይ ስንጠቀለው አንደኛ የግቢ ማስዋብ ስራ፣ ሁለተኛ ሁለገብ ህንፃ፣ ሶስተኛ ቢሮ፣ አራተኛ የአብነት ትምህርት ቤት ማስተማሪያ አዳራሽ በአጭር ጊዜ የያዝናቸው እቅዶች ናቸው። ወደፊት ግን ቤተክርስቲያኑን ማስተር ፕላን አሰርተን ሌሎችም አሉን፣ እነሱ በጊዜ ይገለጻሉ ማለት ነው። እንግዲህ የማስተላልፈው መልእክት ምንድን ነው? ዋናው ለልማትም ለምንም ስራ ፍቅርና ሁሉን አካታች መሆን ነው። ሶስት ነገሮች አሉ ለልማት፣ አንድ መልካም አስተዳደር፣ ሁለት ደግሞ ይሄ ከጉበኝነት ከሙስኝነት ነፃ መሆን፣ ሶስት ደግሞ ሁሉም ልማቱን እንዲያውቀው ማድረግና በግልጽ መስራት፣ ይሄ ትልቁ ነገር ነው። ሁለተኛ ያው እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከጠቅላይ ቤተክህነት ጀምሮ እስከታች ያለውን አሁን እናንተ መታችሁ በምታደርጉልን ሞራል ይሰማናል። ምክንያቱም አንድ ስራ በእርግጥ መጻፋችን
በስጉር ጸልይ በግልጽ እግዚአብሔር ገልጸዋል እና እግዚአብሔር ገለጸውና አንደኛ የሀገር ስክታችን ሊቀ ጳጳስ ብዙ አምኖ ከጽድቅ መጥተው ብዙ ሰዓት ፈጅተው ልማታችንንም የሰራንም ዞረው ተመልክተው ማባረታቸውና ማጸኛ ለመስጠታቸው እሳቸውን በጣም ሳናመስግናለሁም ረጅም ጊዜ የሰፊ ጤና ይስጥልን። ሁለተኛም ደግሞ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን የሚዲያ ክፍል መጣችሁ ይሄንን የተሰራውን ስራ የለማውን ልማት የወጣንበት ይወርድበትን በማያታችሁ በጣም ደስ ብሎናል። ይሄው ልማት ጅምር ስለሆነ ተጠናክሮ እንዲቀጥል የነበሩ እስከዛሬ ተሳተፉ በሙሉ ስላደረጉልን ድጋፍና ማበረታቻ ከፍ ያለ ምስጋና ያቀርብኩኝ ተጠናክሮ እንዲቀጥል በእግዚአብሔር ስም አሳስባለሁ። የቀብር ቦታው ኢኮኖሚካልና ወጥነት ባለው ሁኔታ ለማስፈጸም ለደብሩ ተጨማሪ ገቢ በሚያስገኝ ሁኔታ የፉካ ስራ ፕሮጀክት ሁለተኛው ከምድረ ግቢው ቀጥሎ መንተገብሮ ከምድረ ግቢውና ከሰንበት ቤቶች ግንባታ ቀጥሎ መንተገብሮ ፕሮጀክት ነው። እነዚህ ፕሮጀክቶች በሚቀጥሉት ምናልባት አንድ አመት ጊዜ ውስጥ በጎን ለጎን የሚከናወኑ ተግባራት ናቸው ብለን ነው የምናስበው። እነዚህ ናቸው እንግዲህ ለአጭር ጊዜና በተቻለም እንግዲህ በሁለት አመት ጊዜ ውስጥ አጠናቆ ለመተግበር ያቀድናቸው እቅዶች እነዚህ ናቸው። እንግዲህ ዋናው ነገር ለልማት መሰረት የሚሆነው ሰላምና ፍቅር ነው። አሁን በደብራችን ላይ ያለው መተሳሰብ፣ መከባበር፣ ፍቅር ለልማቱ ስራ መሰረት ነው የሚሆነው ብለን እናስባለን። ሰበካ ጉባኤው ከልማት ኮሚቴው ከማህበረ ካህናቱ ሁሉም ማህበረ ካህናቱ ከሚመናሙ እንዲህ ተሳስሮና ተፈቃቅሮ እና ከሰንበት ትምህርት ቤቱ አጠቃላይ በፍቅርና በአንድነት ስራዎች መስራት ከተቻለ ልማትን በአግባቡ ማፋጠን ይቻላል የሚል እምነት አለኝ እና ይህንን ነው ለሌሎችም ለእኛም አጥቢያም ምእመናን፣ ካህናት፣ ሰንበት ተማሪዎች እና ለሌሎችም ማስተላለፈው መልእክት ይህ ነው። አጠቃላይ ይዞታው በጣም በአንጻራዊነት ሰፋ ያለ ነው እና ለረጅም ጊዜያት አገልግሎት ላይ ያለ ነበረ። አሁን ግን ምንድነው መጀመሪያ የደብሩን አጠቃላይ ይዞታውን በማስተር ፕላን ከፋፍለን ፌዝ ባይ ፌዝ የሚሰሩትን ነገሮች ከፋፍለን አስቀመጥናቸው። ጊዜያዊ ፕሮጀክቶች ተብለው ዛሬ ለምርቃት የበቁት የተለያዩ መጋዘኖችና ሱቆች አሉ። እነሱ እንግዲህ ለተወሰነ ጊዜ ገቢ ማግኛ ተብሎ የተሰሩ ነው። ግን ለዘላቂነት ፌዝ ባይ ፌዝ የሚሰሩ ማስተር ፕላኑ ላይ የሚያስቀመጥናቸው የሆስፒታሎች፣ ክሊኒክ፣ ትምህርት ቤቶች፣ ሁለገብ ህንፃ ብዙ ነገሮች አሉ የታቀዱ እና እነሱን ወደ ትግበራ ለመግባት ስራዎቹም ሰፊ ስለሆኑ ባለው ይዞታ ላይ አሁን ላይ እንደ መጀመሪያ ፌዝ ብለን የያዝ ነው። መጀመሪያ ቤተክርስቲያኑን ያለውን ቅጥረ ግቢ ለአምልኮና ለምእመኑም እንዲመች ማድረግ ነው። ስለዚህ ቅድም በብፁዕ አባታችን ተመርቆ እንዳያችሁት ማለት ነው ይህንን አሁን ዝር ሆኖ ያለውን የቤተክርስቲያኑን ቅጥረ ግቢ ማስተካከል ላንድስኬፕ ዲዛይን ሰርተን አሁን ወደ ስራ ልንገባ ያቀርነው የመጀመሪያው ስራ እሱ ነው። ሁለተኛ ደረጃ ደግሞ ይሄ የላንድስኬፕ ዲዛይን ጋር ተያይዞ ቅጥረ ግቢው ሲስተካከል እንደምታያቸው ግቢ ውስጥ ያሉ ቤተክርስቲያኑ ሲመሰረት ሲቆረቆር የነበሩ ቤቶች ናቸውና የያዟቸው ቦታዎች ቤቶቹም ያረጁ ናቸውና ለእነሱም የሚሆን ለአስተዳደራዊ ህንፃዎች እንዲሁም መለስተኛ አዳራሾች ያሉበት አንድ መልቲፐርፐዝ የሆነ ቢልዲንግ ይኖረናል።
እሺ አቤል ደምቡ ባላለው የፍራይማኖት ሰንበት ትምህርት ቤት ሰብሳቢ ነኝ። ያው ቀደም አይታችሁታል ውጹ አባታችን መጣው ሲመረቁት በርካታ የልማት ስራዎች ተሰርተዋል። እንደ ሰንበት ትምህርት ቤት በመጀመሪያ የሰው ኃይል የተማሩ የሰው ኃይሎችን በማቅረብ የሚሰሩት ስራዎች ከሙያ አንጻር በምን መልኩ መሰራት እንዳለባቸው በማማከር ዙሪያ በመጀመሪያ ተሳትፈናል። በጉልበትም በሳንቲምም አንዳንድ ማቴሪያሎችንም አስተዋጽኦ በማድረግ በተደረገው የልማት ስራ ላይ ተሳትፎ አድርገናል ማለት ነው። እንግዲህ የታቀደው ነገር ትልቅ ነው። ሁለገብ ጻት አግዷል። ግቢውን እንደምታዩት ላንድስኬፕ በርግጥ ተሰርቶለታል፣ ግን የተጀመረ ነገር የለምና ይህንን ነገር ወደ መሬት ማውረዱ ነው ከባዱ ስራ። እኛ እንደ ሰንበት ትምህርት ቤት ሰንበት ተማሪውን በማስተባበር የአካባቢውን በማስተባበር ለመስራት እንትነን አባታችንም ያው ቀና እንትን ያደርጋሉ። ከእሳቸው ጋር በመሆን የታቀደው ዲዛይኑ በጣም ጥሩ ስለሆነ እሱን ለመስራት ነው እንግዲህ ያሰብነው። አልኩ ደግሞ ከዛ በተጨማሪ ፌዝ ባይ ፌዝ የሚሰሩ ያብነት ትምህርት ቤት ይኖራል፣ መደበኛ ትምህርት ቤት ማለት ነው፣ ክሊኒኮች፣ የአረጋውያን መጦሪያ፣ የአምሮ ሆሞዋን መርጃ፣ እነሱ አሉ። እነሱ ፌዝ ባይ ፌዝ የሚተገበሩ ናቸው። ለሱም ደግሞ ሪዘርቭ የተደረጉ ቦታዎች አሉ። አልኩ በጊዜያዊነት እነሱን ቦታዎች ቦታውንም ክፍት አድርገን ከአገልግሎት ውጪ ሁሉንም በአንድ ኢምፕሊመንት ማድረግ ስለማይቻል በጊዜያዊነት ለመጋዘን ለተለያዩ ነገሮች ተከራይተው በጊዜያዊ በሆነ ማቴሪያል ተሰርተው እነሱ ጊዜያዊ ገቢ ማስገኛ ሆኗል። ግን ለዘላቂ የሚሆኑ ግንባታዎች በእቅዳችን ላይ ይዘን በልማት ኮሚቴውና በደብሩ ሰበካ ጉባኤ እየተንቀሳቀስን ያለ የደብሩ ይዞታ ከ130,000 ካሬ በላይ ነው። አሁን ኤግዛክትሊ ይሄን ያለው ልል አልችልም ፊገሩን። ግን ምንድነው በሶስት ካርታዎች በተለያዩ ካርታዎች አሉ። ለቀብር አገልግሎት ተብሎ የተሰጠ አለ፣ ለአምልኮ ስፍራ እንዲሁም ደግሞ ለልማት ተብሎ እንትን የተባሉ አሉ። ሁሉንም እንግዲህ በየደረጃው እኛ በአጠቃላይ የመተግበሪያ የሚሆን እንደ ማስተር ፕላን አዘጋጅተንለት እንትን ብለናል። ከሁሉ ደግሞ የቤተክርስቲያን የመጀመሪያው አላማ መንፈሳዊ አገልግሎት እስከሆነ ድረስ ቅድሚያ የሰጠ ነው። የመጀመሪያ ፕሮጀክታችንን ብለን የተነሳ ነው። ዛሬ መረቅ ነውን የቅጽረ ግቢውን ለአምልኮ ምቹ እንዲሆን ማድረግ ነው። ምእመናን ለአምልኮ ወደ ቤተ ክርስቲያን ሲመጡ ምቹ በሆነ ኢንቫይሮንመንት፣ እንደምታውቀው ደግሞ ቤተ ክርስቲያን የአምልኮ ስፍራን ብቻ ሳይሆን የብዙሀን መጽናኛ ምነች፣ መጥተው ማረፍ የሚሉባት ነች። ስለዚህ ለሱ እንዲመች አድርገን ይሄ ትልቅ ሆኖ ያለውን የአሰፋፈርና የግንባታ ሁኔታ ለመሰብሰብ ነው የመጀመሪያ እቅዳችን ያደረግ ነው። ከዛ ሌሎቹ ስራዎች ፌዝ ባይ ፌዝ ኢምፕሊመንት የሚደረጉ ይሆናሉ። ቀረም ምለው ነገር ምንድን ነው እንግዲህ ቤተ ክርስቲያንን እንዴት ነው ሁላችንም አንድ ሆነን ተባብረን ባለን አቅም ባለን ሙያ እንትን ስንል ቤተ ክርስቲያን የብዙ ነገሮች ሀብታም ነች፣ ብዙ ሪሶርሶች አሏት። ያንን ሪሶርስ አቀናጅቶ አሳልጦ ወደ እድገት እና ደግሞ በመንፈሳዊውም በቁሳዊውም እድገት ማለት ነው እንድትደርስ ማድረግ ነው እና ሁላችንም ባለን ነገር ካለን ከጊዜያችንም ከገንዘብም ከእውቀታችንም አካፍለን ቤተ ክርስቲያንን ማገዝ ብንችል ከራሳችንም አልፈን ለብዙዎች መትረፍ እንችላለን እና ሁላችንም በዛ መልክ ተባብረን እንድንሰራ ነው ያለኝ ሀሳብ። አህመድ መለት ምድር ዘደብረ ይድራስ በሰርጉ ሐመድ ማል ልማትም ለገዳም በአምሳሉ መጠነ 30 ዓመትን ዘራቃት ይሄሉ አምጣነ አርሃሳ ወአሮያ ኢሳይያስ ፈለገ ወንጌል ዘመጻም ላይ ነው። በደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን በተዘረጋው የልማት ስራ የደብሩ ዓመታዊ ገቢ በሶስት እጥፍ እድገት አሳይቷል። በ2012 እና በ2013 ዓመተ ምህረት የተገኙ ገቢዎችን በመመልከት ብቻ በገቢው ምን ያህል ለውጥ ማምጣት እንደተቻለ መመልከት ይቻላል። ቀደም ሲል የዛሬ አንድ ዓመት ተኩል ገደማ በ2011 ዓመተ ምህረት መጨረሻ አካባቢ ይከፈል የነበረው የአገልጋዮች ካህናት ደሞዝ ጠቅላላ
ወጪ ብር 322286 ሲሆን አሁን ግን ይህን ሪፖርት ስናቀርብ የሚከፈለው የሰራተኞች ተክላላ ደሞዝ እናበል ብር 818228 እንዲያድግ ተደርጓል። ይህም ማለት የደሞዝ እድገቱ 2.5 እጥፍ አድጓል ማለት ነው። ብፁዕ አቡነ መልከጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ የካቲት 28 ቀን 2013 ዓመተ ምህረት በደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን ተገኝተው ለልማት ሥራዎች ዕውቅና በሰጡበትና አዲስ ለሚሰራው ሁለገብ የልማት ሕንፃ የመሰረት ደንጊያ ባስቀመጡበት ወቅት በደብሩ ለተሰበሰበው ማኅበረ ካህናትና ማኅበረ ምእመናን ድሆችን መርዳት እንደሚገባና ለሥራ መትጋት እንዳለብን የሚያስገነዝብ ሰፋ ያለ አባታዊ ትምህርት ሰጥተዋል። የልማት ኮሚቴ ዓላማው የካህናት ብቻ አይደለም፣ የደብሩ ምእመናን እኮ ሀብታሞች ብቻ አይደሉም፣ መካከለኛ ኑሮ ያላቸው ብቻ አይደሉም፣ በጣም ድሆች አሉ። ክርስቲያኖች፣ ኦርቶዶክሶች ሆኖ ቅዱስ መጽሐፍ ምንድን ነው የሚለው? ለድሆች ማካፈልን አትርሱ። የኔ ቢጤ የምንላቸው ፍርፋሬ የምንወረውርላቸው ለምንድን ነው ከፍርፋሪ የማይወጡት? እንደኛ አንድ እንጀራ የማይቆርሱት ለምንድን ነው? ንጹሕ ልብስ ለብሰው የማይመላለሱት ሁልጊዜ እንደዚህ ግንብ ስር የምናያቸው እነሱን እያየን ክርስትናችንን ልንፈትሸው ይገባል። ቢኖረን ኖሮ እነሱን ማንሳት ነው። ሰው በተፈጥሮ እኩል ነው። እግዚአብሔር ሁሉንም እኩል አድርጎታል። ያለው ለሌለው ይስጥ፣ ለመስጠት ደግሞ መስራት ያስፈልጋል። ቤተ ክርስቲያንም ድሆችን ለማንሳት መስራት ያስፈልጋታል፣ ማልማት ያስፈልጋታል። በመጨረሻም በልማት ስራው የተሳተፉ ሁሉ የሽልማት ስጦታ ከብፁዕነታቸው እጅ ተቀብለዋል። በመቀጠል መምህር ጸጋዬ አበበ የደብራችን ሂሳብ ሹም መምህር ጸጋዬ አበበ የደብራችን ሂሳብ ሹም፣ እሳቸውንም እንግዲህ ይህንን ሁሉ ልማት ሲለማ እሳቸው ወጪውን እንግዲህ እያዘጋጁ እየሰጡ ነው እና የእሳቸውም እንግዲህ መጋቢ ስርዓት ወንዶሰን ተፈራ የደብራችን ተቆጣጣሪ ናቸው። ይህን ሁሉ ልማት ስንሰራ ከፍተኛ ቁጥጥር በማድረግ ይህ ሁሉ ልማት ለውጤት እንዲበቃ ያደረጉ ወንድማችን ናቸው። በብፁዕ አባታችን ሽልማት እየተበረከተላቸው ነው። እልልታ ያንሳል ምዕመናን፣ እልልታ። ይህንን ላደረገ እግዚአብሔር ክብር ምስጋና ለእርሱ ይሁን። እሺ፣ ከዚህ በመቀጠል በእውነት ለአባታችን ኃይል ብርታት፣ ለካህናቱም ኃይል ብርታት። መጽሐፈ ቢሮ መሆን ብቻ ሳይሆን ማህሌቱንም እየመጡ እያሳመሩ ያቋቋም ንጉሥ ናቸው። መጥተው በደንብ የሚያገለግሉ ታላቅ መምህር ናቸው። የደብራችን ዋና ጸሐፊ መምህር ሊቀ ጉባኤ መንክር ጥበቡ ይሆናሉ። እሳቸውን ብፁዕ አባታችን ይሸልሙልናል። ከዚህ በመቀጠል ቄስ ደምስ የደብራችን ዋና ገንዘብ ያዥ ናቸው። ስለዚህ ታላቅ የብርታት ሰው ናቸው። እሳቸው ይሸለሙልናል። ወደሳቸው
እግዚአብሔር ይመስገን ይያላችሁ እግዚአብሔርን አመስግኑ በእውነት አባታችንም እኮ በዚህ ሰዓት ብዙ ቦታዎች ላይ የሚታየው ሰው ተጣልተው ለማስታረቅ ነውና በእውነት ፍቅር ሆኖ ለመሸለም መምጣት ትልቅ እድል ነውና እግዚአብሔርን አመስግኑ ተሲ ታታሪውና ዋናው ሊቀሩያን ስማኒ ናቸው ያውኑ ተሸላሚ ሊቀ ስማኒ ገነቱ ይሆናሉ ወደሳቸው ወስዳቸዋለሁ ጠቅላላ አገልግሎት ናቸው እሺ አቶ አሸናፊ ያይ ይሆናሉ አቶ አሸናፊ ያኢ በመቀጠል የሚሸለሙት አቶ አሸናፊ ያኢ የሰበካው ጉባኤ አባል በጣም ታታሪ ወጣት የሰንበት ትምህርት ቤት ተወካይ ናቸው ከኛ ጋር ደከመኝ ሰለቸኝ ሳይሉ ይሄ ልማት ለውጤት እንዲደርስ ያደረጉ ከባለሙያዎች ጋር በመሆን በእውነት እልልታ ያንሳል ኢንጂነር በላይነህ ካሉ ሳቸውም ታላቅ አባት ናቸው በሙያ ትልቅ ሙያዊ ድጋፍ ያደረጉልን ይሄ ሁሉ ልማት ውጤት ላይ እንዲደርስ ያደረጉን አባት ናቸው እንግዲህ ካሉ አሉዎች ይላቸው ቢቀበሉልን በመቀጠል ቀኝ ጌታ ዮሐንስ አፈወርቅ የቅኔው ባለሙያ ታላቁ አባታችን እሳቸው የሰበካ ጉባኤ አባል ናቸው ይሄ ልማት ሲለማ ትልቁ ባለድርሻ ናቸውና በብፁ አባታችን እየተሸለሙ ነው እልልታ ያንሳል በመቀጠል ቄስ ሰጋ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን የወለገብ ተንጻ ስራና የምድረ ግቢ ውስጥ ማስዋብ ስራ ለመስራት በብፁ አቡነ መልከ ጼዴቅ ሳሊሳይ የአዲስ አበባ ሀገረ ስብከትና የጉራጌ ሀገረ ስብከት ሊቀ ጳጳስ የመሰረት ድንጋይ ተቀመጠ የካቲት 28 ቀን 2013 ዓ.ም ብፁዕነታቸው ከደብሩ አገልጋዮችና ምዕመናን ጋር በመሆን የደብሩን የልማት ስራዎችም እየተዘዋወሩ ጎብኝተዋል። ያኛው ነው በዛ በኩል ዋናው ነው ግሪን ኤሪያ ነው ታያኑ ልጅው ጫለት ተሰና ወለማቱን ወሰለት ታየው ለዘመናዊነቱ ተከለ ትሬ ዲዛይኑ አኩት ናፊያ ወስብሃት ለእግዚአብሔር አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይድረሰው።